Addis Asrasmanın sabahı. ይህ ያዲስ 1879 የራስጌ ማስታወሻ ነው። በሙዚንጀር ባሻ የሚመራ 1200 የግብጽ ሰራዊት ከከሰላ በመነሳት ከረንን ተቆጣጠረ። ነገር ግን ከፍተኛ ተቃውሞ ስለገጠመው ከከረን ለቆጣ። አንስተኛ ሰራዊት ግን በከረን የነበሩ የሮማን ካቶሊክ ሚሽነሪዎችን ለመጠበቅ በሚል ሰበብ እዚያው ቀሩ። እነዚህ የሮማን ካቶሊክ አማኞች ግን ለ40 ዓመታት ያለ ምንም ጠበቃ በአካባቢው ይኖሩ ነበር። በአካባቢው ተወላጆችም የደረሰባቸው ተቃውሞ አልነበረም። የግብጽ ሰራዊት የኢትዮጵያ ድንበር አቋርጦ መሬት መቆጣጠሩ የኢትዮጵያን መንግስት ላሳሰበው በኮሎኔል ካርሊኮም የሚመራ የኢትዮጵያ ሰራዊት ግንዳ አካባቢ ተሰባሰበ። በኮሎኔል ኪረኦም ማለትም አጼ ቴዎድሮስ ለመውጋት በጀነራል ናፒር መሪነት ወደ ኢትዮጵያ የመጣው የእንግሊዝ ጦር መኮንን ሲሆን በኋላም የእንግሊዝ ሰራዊት ቴዎድሮስን ድል ካደረገ በኋላ ወደ አገሩ ሲመለስ የአጼ ዮሐንስን ጦር ለማሰልጠን እዚሁ ኢትዮጵያ ውስጥ የቀረ መኮንን ነበር። ነገር ግን በጥቅምት ወር ኮሎኔል አንድሪፕ የሚባል መኮንን የሚመራ የግብጽ ጦር ብዙም ተቃውሞ ሳይገጥመው ጊንዳን ተቆጣጠረ። አንድሪፕ ከዚህ የቱርክ መንግስት ፈቃድ በማግኘቱ የኦርሊኮንን ወይም የአርኢቆን ገዢ ናኢም መሐመድን ወደ ኢትዮጵያ ንጉሰ ነገስት ዮሐንስ አራተኛ ማስጠንቀቂያ በሚያሳዝ ሰደደ። በማስጠንቀቂያውም ባስቸኳይ የድንበር መካለል እንዲያደርግ ይጠይቅ ነበር። ንጉስ ዮሐንስ ግን መልእክተኛው በቁጥጥር ስር አውለው በወደቡ በመጠቀም የሚገኘው ትርፍ ለኢትዮጵያና ለቱርክ መንግስት ገቢ መደረግ እንደሚኖርበት ንጉሱ ገለጹ። በወቅቱ በስልጣን ላይ የነበሩት ንጉሰ ነገስት ዮሐንስ በኢትዮጵያ መሬት መወረር በጣሙን ተቆጥተው ባስቸኳይ የግብጽ ጦር ሰራዊት ከኢትዮጵያ መሬት ለቆ እንዲወጣ ጠየቁ። በተጨማሪም ግጭቱን በሰላማዊ መንገድ ለመፍታት መልእክተኞቻቸውን ወደ አውሮፓ በመላክ ዲፕሎማሲያዊ ጥረት አደረጉ። ነገር ግን በወቅቱ ካዲቭ እስማኤል ከአጼ ዮሐንስ በለጠ ሁኔታ ከአውሮፓውያን ጋር የጠበቀ ግንኙነት መስርቶ ስለነበረና የአውሮፓ መንግስታት የካዲቭ እስማኤል ወደ ደቡብ መስፋፋት መሬት ለመቆጣጠር ሳይሆን የመርአቡን ስልጣኔ ለማስፋፋትና የባሪያ ንግድን ለመክታት እንደሆነ አድርገው ስለወሰዱት ለአጼ ዮሐንስ ጥያቄ ሰጡት መልስ አልነበረም። ካዲቭ እስማኤል አጼ ዮሐንስን በቀላሉ በማንበርከክ ይጠቅሙኛል ብሎ ማሰብ ከሸዋው አጤ ምኒልክ ጋር የቀረበ ግንኙነት ፈጥኖ ነበር። ለሸዋው አጤ ምኒልክ የማይጨበጡ ቃሎችን ገብቶላቸው የነበረ ሲሆን ከአጼ ዮሐንስ ጋርም በሚያደርገው ጦርነት አጤ ምኒልክ የዳር ተመልካች እንዲሆኑ ጠይቋቸው ነበር። ግብጾች በጉንደት ጦርነት ኢትዮጵያን ለመወረር ያላደረጉት ነገር አልነበረም። በወቅቱ ከነበሩት ነገስታት ጋር ከፋፋይ ሐሳብ በማቅረብ ስውር ሴራቸውን ቀጥለው በነበረበት ወቅት ለኢትዮጵያውያን የደረሰ አንድ ዘገባ እንደሚገልጸው በግብጾች የሚደገፉ ሰራዊቶች የኢትዮጵያን ድንበር አቋርጠው ወደ ጎንደር በማምራት ላይ እንደነበሩ ገለጹ። ይህ ሰራዊት ምናልባትም በሙዚንጀር ባሻ የሚመራና ከከሰላ ወደ ደንከል የሚያመራ ሳይሆን አይቀርም። 2000 ወታደሮች አቀፈው በሙዚንጀር የሚመራው ሰራዊት በአቆርዳት አድርጎ መረብን በማቋረጥ ገሰገሰ። አድፍጠው ጥቃት ለመፈጸም ሙዚንጀርን ጨምሮ ሁሉም ግብጻውያን ታጣቂዎችን ገደሏቸው። በጥቃቱ የተረፈ ግብጻዊ ስለመኖሩ የሚገልጹ የታሪክ መረጃዎች የሉም። ሽንፈቱን አልቀበልም ያለው የግብጽ ሰራዊት በኮሎኔል አሬንድሩፕ አማካይነት የሚመራው የግብጽ ጦር በጉንደት አቅራቢያ ጥቃት ሰነዘረ። ጉንደትን በማጥቃት ወደ አድዋ ለማቅናት እቅድ ነበረው። በአሬንድሩፕ የሚመራው የግብጽ ጦር 2500 የሚጠጋ እግረኛ ጦር ሲሆን ሬሚንግተን ጠበንጃና 12 መድፎችን ታጥቆ ነበር። በአሬንድሩፕ የሚመራው ሰራዊት ውስጥ አውሮፓውያንና አሜሪካውያን መኮንኖች ይገኙበትም ነበር። በጊንዳ ላይ ጥቃት በሰነዘረው ወቅት የከፋ ተቃውሞ ገጥሞ ስላልነበረ የአሬንድሪፕ ሰራዊት የከፋ የመከላከል ጥቃት ይሰነዘርብኛል የሚል ስጋት አልነበረውም። ነገር ግን ኢትዮጵያውያን በተኩስ ያጣደፉት ገቡ። ይህም በአሬንድሪፕ ሰራዊት መካከል መደናገ
መደናገጥና መደነቅን ፈጠረ የተቻለውን ያህል የአውባግነት ጥበቡን ይጠቀመ ቢሆንም የሚመራው ጦር ሰራዊት ሙሉ ለሙሉ በኢትዮጵያን ክፉኛ ተመታ ብዙዎቹም በጦርነቱ መሃል ተገደሉ ህይወታቸው በጦርነቱ መካከል ካጡት ግብጻውያን መካከል ራሱ ኮሎኔል አሬንድሪፕ ራኤል ቤይ ነብርና የግብጽ ጠቅላይ ሚኒስትር አጎት የነበረ ኮንት ዚአፒ ቤይ ይገኙበታል አንድ አሜሪካዊ መኮንን በጦርነቱ የተረፉትን ግብጻውያን ወታደሮች በማሰባሰብ ከኤፍ ቤይና ከሜጀር ጆናታን ጋር በመሆን ወደ ምጽዋ እግራውጪ ብሎ ፈረጠጠ የጉንደትን ጦርነት በዝርዝር የሚያስረዳ ጽሑፍ የተወሰደው ሄይ ኤርሌክ ከመቶ ዓመት በፊት ስለ ራስ አሉላ የህይወት ታሪክ በግዕዝ የተጻፈው ጽሑፍ መሰረት አድርጎ ከጻፈው ነው ራስ አሉላ የመረብን ወንዝ በማቋረጥ ግብጻውያን መሽገውበት ደነበረው ስፍራ ገሰገሱ በንጉሰ ነገስት ዮሐንስ የሚመራው ዋናው የኢትዮጵያ ሰራዊት ወንዙን አቋርጦ ወደ ግብጾች ግዛት አመራ በተመሳሳይ ወቅት ሻለቃ አሉላ ጦር ሰራዊታቸውን ይዘው ከአዲቋላ አቅጣጫ የመጣውን የግብጽ ጦር መሸሻ ለማሳጣት በመራብ አቅጣጫ በመጓዝ መተላለፊያ መንገዱን በሰራዊታቸው አጠሩት ህዳር 16 ቀን 1875 ዓ.ም ጧት ጨለማው እየገለጠና ፀሐይ በመስራቅ አቅጣጫ መውጣት ስትጀምር ግብጻውያን ራሳቸውን በትላልቅ ገደሎች ተከበው አገኙት ከዚያ በኋላ ያለው የጦርነት ሁኔታ ባጭሩ እልቂት ብልነው ይሻላል 3000 ከመሆኑት የግብጽ ወታደሮች ለማምለጥ የቻሉት ጥቂቶቹ ነበሩ 2200 የሚሆን የሬሚንግተን ጠመንጃና 16 መድፎች በኢትዮጵያን ተማረኩ በኢትዮጵያን በኩል 550 ወታደሮች ሲሞቱ 400 ቆሰሉ ከቆሰሉት መካከል የራስ አሉላ ወንድም ባሻ ተሰማ ይገኙበታል የባሻ ተሰማ ቁስል ለብዙ ጊዜያት አልድንም ብሎ ሲያሰቃያቸው ነበር የጉንደት ጦርነት በዚህ መልኩ ተደመደመ ውድ ያዲስ 1879 አድማጮች ኢትዮጵያውያን በሀገራቸው ጉዳይ የመጣን ተባብረው የመለስ ጀግንነታቸውን የማሳየት ልዩ ብቃት አላቸው ለሀገራችን ነጻነት የተዋደቁ ጀግኖች አባቶቻችንን ሁሌም ኢትዮጵያን አስቀድመው ዳር ድንበሯን አስጠብቀው ለትውልዱ አስረክበዋል ከአባቶቻችን የወረስነውን ዳር ድንበራችንን አስጠብቀን ዛሬም በጦርነት ሳይሆን በሰላማዊ ድርድር ሀገራችንን በሁሉም መስክ ውጤታማ እንድትሆን እንትጋ ይህንንም አመቻጣ ነው ዓለም በሰለጠነበት ዘመን በመነጋገር በመወያየት ከሀገራት ጋር ችግሮቻችንን እየፈታን ምድረ ቀደምቷን ሀገር ገናናነቷን አስጠብቀን እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስተዋወሻዎችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ ይህ ነው ሀገርን ወገን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879